አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ የዕለቱ የመረጃ ጥንቅራችን እነሆ ሰዓቱን ጠብቆ መጥቷል። ዛሬ ዕለተ ሐሙስ ታህሳስ 6 ቀን 2015 ዓ.ም ተመረጽ በመረጃ ጥንቅራችን ተከታዮች ጉዳዮችን እናነሳለን። ብርሃን ተጠምተው ለሁለት ዓመታት የቆዩት የትግራይ ክልል ከተሞች በመብራት ተጥለቅልቀዋል። መቀለን ጨምሮ በርካታ የትግራይ ክልል አካባቢዎች የመብራት አገልግሎት መልሰው ያገኙ ስለመሆኑ ተሰምቷል። ዝርዝር መረጃ እናቀብላችኋለን። በኢትዮጵያ መንግስት በአማራ ኃይሎች እንደዚሁም በኤርትራ መንግስት ላይ ከፍተኛ ተቃውሞ በማሰማት የሚታወቁት ዓለም አቀፍ ስልጣናቸውን ተጠቅመው በኢትዮጵያ እንደዚሁም በኤርትራ ዲፕሎማሲያዊ ሴራ እየጎነጎኑ ነው በሚል ስማቸው የሚነሳው ዶክተር ቴድሮስ አዳኖም የኤርትራ ወታደሮች ቤተሰቦችን ገለውብኛል ሲሉ ይፋ አድርገዋል። እነዚህ ጉዳዮች በዕለቱ የመረጃ ጥንቅሮቻችን የሚደመጡ አበይት ነጥቦች ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ። ወዳጅነታችሁን አጠናክሩ ብለናል። ወደ ዝርዝር ጉዳያችን እናምራችሁ። ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ። ወዳጅነታችሁን አጠናክሩ ብለናል። የዶክተር ቴድሮስ አዳኖምን አዲስ ወንጀላ አስቀድመን እናስደምጣችሁ። ከዓለም ጤና ድርጅት ህግና ስርዓት ውጪ በኢትዮጵያ በኤርትራና በሀገር ውስጥ የተለያዩ ቡድኖች ላይ የዲፕሎማሲ ሴራ እየጎነጎኑ ነው በሚል በተደጋጋሚ የሚከሰሱት ቴድሮስ አዳኖም ባለፉት ሳምንታት የኤርትራ ወታደሮች በኢትዮጵያ በተለይም በትግራይ ክልል የንጹሃን ዜጎችን ህይወት እየቀጠፉ ነው በሚል ተደጋጋሚ ወንጀላዎችን ሲያቀርቡ ተደምጦ ነበረ። ዛሬ ብቅ ያሉት የቀድሞው የኢትዮጵያ ጤና ሚኒስትርና የውጭ ጉዳይ ሚኒስትር ቴድሮስ አዳኖም የኤርትራ ወታደሮች አጎቴን ገለውብኛል ሲሉ ክስ አቅርበዋል። ዶክተር ቴድሮስ አዳኖም የኤርትራ ወታደሮች አጎታቸውን በትግራይ ክልል በምትገኝ መንደር እንደገደሉባቸው ነው የከሰሱት። ከአጎታቸው በተጨማሪ ከ50 በላይ የመንደሯ ነዋሪዎች በዘፈቀደ በኤርትራ ወታደሮች ተገለዋል ባይ ናቸው። በጥሩ ሁኔታ ላይ አልነበርኩም ያሉት የትግራይ ተወላጁ ዶክተር ቴድሮስ በሐዘን በተሰበረ ሁኔታ ከዚህ ቀደም ሲያቀርቡት ከነበረው ውንጀላ የግል ቤተሰባቸውን የታሪኩ አካል አድርገው በተሰበረ መልኩ የኤርትራ ወታደሮች ከሰዋል። ዶክተር ቴድሮስ በጀኔቫ በትላንትናው ዕለት በነበረው የዓለም ጤና ድርጅት የኮቪድ-19 ወረርሽኝ በተመለከተ ስላሉ አዳዲስ መረጃዎች መግለጫ በሰጡበት ዕለት ነው ቅዳሜ ዕለት አጎቴ በኤርትራ ጦር መገደሉን ተረዳሁኝ ሲሉ መርዶውን እንዴት እንደሰሙ የተናገሩት። እስካሁን ድረስ ኤርትራ በቀረበባት ክስ ላይ ምላሽ ለመስጠት ተቆጥባለች። ቴድሮስ ግን ይቀጥላሉ። እናቴን አነጋገርኳት። የቤተሰባቸው የመጨረሻ ታናሽ ስለነበር ልቧ በሐዘን ተሰብረዋል። በእድሜም እኩዮች ነበርን በማለት የ57 ዓመቱ የዓለም ጤና ድርጅት ዋና ዳይሬክተር ተናግረዋል። ጥቃቱ ስለተፈጸመበት ጊዜም ሆነ የመንደሯን ስም በተመለከተ ዶክተር ቴድሮስ የሰጡት ዝርዝር መረጃ የለም። በፌዴራል መንግስትና በህወሓት መካከል የተፈረመው የሰላም ስምምነት በተወሰነ መልኩ በመልካም ሂደት እየተጓዘ እንደሆነ የሚገልጹት የህወሓት መሪዎች የኤርትራ መንግስት ሂደቱን እያደናቀፈ ነው በማለት ተደጋጋሚ ክሶችን ያሰማሉ። የኤርትራ ጦር በተቆጣጠራቸው የትግራይ ክልል አካባቢዎች መጠነ ሰፊ ግድያዎችንና ዝርፊያዎችንም እየፈጸሙ ነው ሲሉ በተለያዩ መግለጫዎቻቸው አስታውቀዋል። ክሱ በኤርትራ ጦር ሰራዊት ብቻ አይገደብም፣ የአማራ ኃይሎችን በትግራይ ክልል የሰብአዊ መብት ጥሰቶችን እየፈጸሙ ነው በሚል ክሶችን እያቀረቡ የነበረ ሲሆን የኢትዮጵያ መንግስት እነዚህን ኃይሎች ከትግራይ ክልል የማስወጣት ኃላፊነትም ግዴታም አለበት በሚል ሲናገሩ ተደምጠዋል። ቴድሮስ አዳኖም ከቀናት በፊት በትዊተር ገጻቸው ላይ በተደጋጋሚ ባሰፈሯቸው ክሶች የኤርትራ ጦር ሰራዊት በትግራይ ክልል የተለያዩ አካባቢዎች ንጹሃን ዜጎች እየገደሉ ነው የሚል ክሶችን አቅርበው ነበረ። ይህንን ክስ ደግሞ የህወሓቱ ቃል አቀባይ ጌታቸው ረዳ በድጋሜ በትዊተር ገጻቸው ላይ አጋርተው የኤርትራ ጦር ሰራዊት አሁንም በኢትዮጵያ ወታደራዊ የሆነ ኦፕሬሽኖችን ማካሄዱን ቀጥሏል በሚል ከሰላም ስምምነቱ ጎን ለጎን የፈረሟቸውን አንቀጾች ጭምር በመጣስ ውንጀላ አቅርበው እንደነበረ የሚታወስ ነው። የኢትዮጵያ ኤሌክትሪክ አገልግሎት ባለፉት ሁለት ዓመታት ኃይል ተቋርጦባቸው ለነበሩት የትግራይ ክልልና የአማራ ክልል በተለይም የወልቃይት ጠገዴ ሰቲት ሁመራ ዞን አካባቢዎች የጥገና ስራዎችን በሚያከናውንበት ሰዓት የወልቃይት ጠገዴ ህዝብና አመራር ከፍተኛ የደህንነት ጥበቃ ሲያደርግለት እንደነበረ ይፋ አድርጓል። በተለይም እስከ አድዋ በተዘረጋው ባለ 132 ኪሎ ቮልት የኃይል ማስተላለፊያ መስመር ላይ የፍተሻ ስራ በሚከናወንበት ጊዜ የእነዚህ አካላት የደህንነት እገዛ ከፍተኛ ነበር ተብሏል። የአብያዲ አድዋ ባለ 132 ኪሎ ቮልት የኃይል ማስተላለፊያ መስመር የጥገና ስራ ሲጠናቀቅ ለአክሱም እና አድዋ እንደዚሁም በአቅራቢያቸው ለሚገኙ አካባቢዎች የኤሌክትሪክ ኃይል ለመስጠት እንደሚያስችል ተገልጿል። ስራ አስኪያጁ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ከፍተኛ መሪዎች እንደሚሉት ከሆነ የነዳጅና የመለዋወጫ እቃዎች እጥረት፣ የጸጥታ ስጋቶች፣ የተሽከርካሪዎች ጥገና፣ በአካባቢዎች ያለመኖር፣ የመልክዓ ምድሩ ተራራማነትና የአየር ሁኔታ ሞቃታማ መሆን በጦርነቱ ጉዳት የደረሰባቸውን የኃይል ማስተላለፊያ መስመሮች ለመጠገን ፈታኝ ሆኖ ነበር። ይሁን እንጂ ላሉ አመራሮቹ የወልቃይት ጠገዴ ሰቲት ሁመራ አስተዳደርና ማህበረሰብ እንደዚሁም የሀገር መከላከያ ሰራዊት የጥገና ሰራተኞቹ የጸጥታ ስጋት እንዳይገጥማቸው ከማድረግ ጀምሮ ነዳጅ በሚፈለገው መጠን ወደ ስፍራዎች በማቅረብ የጥገና ስራው በአጭር ጊዜ እንዲጠናቀቅ ማድረጋቸው ምስጋና ይገባቸዋል ባይ ናቸው። የተቋሙ የጥገና ሰራተኞች የጥገና ስራውን በእቅድ ከተያዘው ጊዜ ባነሰ ለማጠናቀቅ ያደረጉት ርብርብ የሚደነቅ መሆኑን የጠቆሙት አቶ ተስፋዬ ለከፈሉት ዋጋ ምስጋና እንደሚቸራቸውም ገልጸዋል። የተቋሙ የጥገና ሰራተኞች የጥገና ስራውን በእቅድ ከተያዘው ጊዜ ባነሰ ለማጠናቀቅ ያደረጉት ርብርብ የሚደነቅ መሆኑን የጠቆሙት አመራሮቹ ለከፈሉት ዋጋ ምስጋና እንደሚቸራቸው ተናግረዋል።
የመረጃ ጥንቅራችን እንደቀጠለ ነው። ለሁለት አመታት ብርሃን ተጠምቶ የነበረው የትግራይ ክልል አካባቢዎች በመብራት መጥለቅለቃቸው ተሰምቷል። መቀለን ጨምሮ በርካታ የትግራይ ክልል አካባቢዎች ዳግም የኤሌክትሪክ አገልግሎት ተጠቃሚ ሆነዋል ብሏል የኢትዮጵያ ኤሌክትሪክ አገልግሎት። በሰሜን ኢትዮጵያ አካባቢዎች በትግራይ፣ አማራና በአፋር ክልሎች በተከሰተው ጦርነት በኃይል ማስተራጫ መሰረተ ልማቶች ላይ የደረሰውን ጉዳት የጸጥታ ችግር በሌለባቸው አካባቢዎች ከጸጥታ ኃይሉ ጋር በመሆን የጥገና ስራ በመስራት ኤሌክትሪክ የተቋረጠባቸውን አካባቢዎች ዳግም ኃይል እንዲያገኙ በማድረግ ላይ መሆኑን አገልግሎቱ አስታውቋል። እስካሁን ድረስ በነዚህ ክልሎች የሚገኙ በርካታ አካባቢዎች ተጠቃሚ ማድረጉንም በዚሁ መግለጫው አስታውቋል። በዚህም እስካሁን ከመቀለና መሆኒ ኃይል ማከፋፈያ አገልግሎት የሚያገኙት መቀለ፣ መሆኒ፣ ኩይሃ፣ ሳምረ፣ ሀገረ ሰላም፣ ጨርጨርና ይርባሃ አዲስቀኝ ቀበሌ ዳግም ኤሌክትሪክ አገልግሎት ተጠቃሚ እንደሆኑ ማድረግ ተችሏል። ከውቅሮና ድግራት ኃይል ማከፋፈያ አገልግሎት የሚያገኙት ውቅሮ፣ ሀውዜን፣ አጽቢ፣ ፍሬወይኒ፣ አድግራት፣ ብዘት፣ ዘላንበሳ፣ እንጥጮና አካባቢዎቻቸው ከዘላንበሳ በስተቀር ዳግም ተጠቃሚ መሆናቸውን አገልግሎቱ አስታውቋል። ከአላማጣ ኃይል ማስተራጫ አገልግሎት የሚያገኙት አላማጣና ማይጨው ከተሞች ተቋርጦ የነበረው የኤሌክትሪክ አገልግሎት መመለስ ተችሏል። ከሽሬ ኃይል ማከፋፈያ አገልግሎት የሚያገኙት የሽሬ እንዳስላሴ፣ የሰረክለካና እንዳባጉና ከተሞችም ዳግም የኤሌክትሪክ አገልግሎት ተጠቃሚ ሲሆኑ ከሽሬ አድዋ አክሱም ያለው መስመር የጥገና ስራው በመከናወን ላይ እንደሚገኝ ይፋ ሆኗል። ይህ ደግሞ ሲጠናቀቅ አድዋና አክሱም ዳግም አገልግሎቱን የሚያገኙ ይሆናል። ከሽሬ የዓለም አከፋፋይ አገልግሎት የሚያገኙት ሽራሮ፣ ማይ ሃንሳይና አዲዳሮ ከተሞችም በተዘረጋው የኤሌክትሪክ መሰረተ ልማት ላይ የደረሰው ጉዳት ከፍተኛ በመሆኑ በጥገና ሂደት ላይ መሆኑ ነው የተገለጸው። ከአድዋ ሰብስቴሽን አገልግሎት የሚያገኙት አድዋ፣ ራማ፣ ንበለት፣ ዳጋርቢ፣ ዳጋሙስ አገልግሎት እንዲያገኙ ለማድረግ የጥገና ስራዎች እየተከናወኑ መሆኑን ያመለከተው አገልግሎቱ በሶስቱም ክልሎች ቀሪ የኤሌክትሪክ አገልግሎት ያላገኙ አካባቢዎችን ዳግም ተጠቃሚ ለማድረግ ከፍተኛ ርብርብ እያደረገ እንደሚገኝ ነው ያስታወቀው። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።